تنستلن تملكاتوش دم سمتاتشوال تيناو بيتو پوغراماتشن انجامرانال يزاريو زگجتاتشن يز انات كانسر لاينا توكراتي ميارگو بزيهو رسا قدهاتشن لاي يتوهايين اسكاز گجتاتشن فسامي عبراندن كوي باكروت قابزانال لزيهو پوغراماتش مابراري ميساتون بالمويا قابزانال دكتر عبدالقادر محمد سيد ناچو با عدسا و انفرسيت قرام بسا سبيشاليزد اسبيتال يز انات كمنانا يز انات انات مرت كفل ردات پروفيسر ناچو انجدي كهز انات كانسر غابتا غنانيا لم تانسواتشو ما ناچو متياكيوش موياوي هونا مابراري اندامي ساتواتشو هم نتينو 011-5-5-7-7-13 يستوديو سلك مسمراتشن بمتاكم سلا هز انات كانسر من النات بزي شجر يتدقوز انات ميتايو باچو ملكتو شكمن نو بتملكتت اياكيوش لتانسون لنتشلال لاحچو ولاجو چاسات داگيو چندهوم يتمرت بيت ممهران اياكيوش تانس اللاحچو يميل قمتال ينانتن يسلك اياكيوش بمكابل عدية تغني ودنيا تستلال فالاحچو وندو سنتلهم پوغرامون يمر رهون عبراحچو قويتاي ماركي هونال اسكازجي تاچن فسامي اهونم بدقامي عبراحچون قويو بيالوه يز انات كانسرن بتملكتن ونگدي دكتر يانسانونا እንዶ ይሄ ይሄ ችግር እንደው ስፋቱ ምን ያህል ነው ተብሎ ይገመታል እንደው ባለም ደረጃ ያለው ናይተን ወደ ሀገራችን ብንመጣ ጥሩ ነው እንግዲህ የህፃናት ካንሰር በአለም ደረጃ ካሉት ከአዋቂዎች ተነስቶ ከህፃናት ከስና ወዳድረው በጣም በሰፊው ሁኔታ የሚታይበት ሁኔታ አለ እና ከዚህ በፊት ህፃናት ላይ ብዙ የካንሰር ችግር እንደሌለ ተረጋግጦ ነበር የሚታሰበው አሁን በአለም ላይ አንድ ህፃን እድሜያቸው ከ16 አመት በታች የሆኑ ህፃናት ላይ አንድ ህፃን ከ500 በካንሰር የሚያዝ እድል አለ። ይሄን ቁጥር ስናየው እንግዲህ በጣም ብዙ ነው የሚሆነው። ከዛ በተጨማሪ አሁን በሀገራችን ሁኔታ በመጣበት ጊዜ በእኛ ሀገር የሚገመተው በአመት ማለት ነው ወደ 6000 የሚሆኑ ህፃናት በካንሰር ይተካሉ ብለን እንገምታለን። የሆነበት ምክንያት ምንድነው? የሀገራችን የህዝብ ብዛት በመናይበት ጊዜ በዛ ያለው እድሜያቸው በዝቅተኛ እድሜ ላይ ስለሚገኙ ይህም በመሆኑ ያው ከሌላ ዓለም ጋር ስናወዳድረው ያው በታዳጊ ሀገሮች ማለት እንችላለን በእኛ ሀገር ስፋቱ ከታዳጊ ሀገሮች በተነጻጻሪ ቁጥር የጨመረ ነው ከፖፑሌሽኑ አንጻር ካለን ህዝብ ብዛት አንጻር ሲታይ ካለን ህዝብ ብዛትና ያው ህፃናት ናቸው እንግዲህ በታች እና ሀገር ህፃናት ናቸው አብዛኛው ፕሮፖርሽን የሚይዙት ከ18 እና ከ14 አመት በታች ያሉ የህዝብ ቁጥር ብዛታችን ከፍተኛ እንደሆነ ነው አንዳንድ መረጃዎች የሚያሳዩት። እንደው እነዚህ አይነት የህፃናት ካንሰር ችግሮች እንደው መነሻቸው አጋላጭ ሁኔታቸው ይታወቃል ይሄንን እስቲ እንዳሰው እንግዲህ ያው በምንድን ነው የሚነሳው ዋናው መነሻው አይታወቅም ግን የሚያጋልጡ ብዙ ነገሮች አሉ። አንደኛው የሚያጋልጠው ምንድነው? ከጨረር ጋር የተያዙ ነገሮች አዮናይዜሽን ራዲሽን የምንላቸው ነው። ለዛ የተጋለጡ ህፃናት በተለያየ መንገድ ሊሆን ይችላል ለዛ ለካንሰር እንዲይዛቸው ይጋለጣሉ ማለት ነው። ሁለተኛ መድኃኒቶች አሉ። መድኃኒቶች ኬሚካሎች በተለያየ መንገድ ለዛው የሚጋለጡበት ጊዜ ይሄም ለካንሰር ያጋልጣቸዋል። ለምሳሌ ከመድኃኒቶች ክሎምፔን ኮማለት እንችላለን። ከዚህ በፊትም የካንሰር መድኃኒት ከተሰጠ እነሱም ራሳቸው የሚያጋልጡበት ሁኔታ ይኖራል። ከዛ በተጨማሪ ከኢንፌክሽኖች ከቫይረስ ጋር የተያዘ ኢንፌክሽን የሚያጋልጡበት ሁኔታ አለ። አሁን በዘመናችንም ካለው ኤችአይቪ ኤችአይቪ አንዱ ለዚህ ለካንሰር የሚያጋልጥ ነው። ከንታልኩ በኋላ ከጄኔቲክስ ምንላቸው እንግዲህ ከዘር ሀረግ ጋር የተያዙ ነገሮች አሉ። እነሱም ያጋልጣል። ለምሳሌ በአፈጣጥር ላይ በሚሄዱበት ጊዜ ከእናትና ከአባት በሚወሰዱ አፈጣጥሮች የተለያዩ ክሮሞሶሞች መዛባት ይፈጠራል። አንዳንዴ ትራይሶሚቲ እንችላለን ምናምን ምንላቸው ነገሮች አሉና በእነዚህ ጊዜ በሚሆኑበት ጊዜ እንደዚህ አይነት ነገሮች የመጋለጥ ሁኔታ ደግሞ የሚጨምርበት ሁኔታ ነው የሚፈጠር። ስለዚህ በአብዛኛው ይሄ ነው ምክንያቱ ማለት አይቻልም። ግን የሚያጋልጡት ነገሮች እነዚህ በከሙላ ጉድል እነዚህ ማንሳት ይቻላል። ጥሩ። እንደው ብዙ አይነት አላቸው ይባላል የካንሰር አይነቶች። በተለይ የህፃናት ካንሰር ራሱ ብዙ አይነት እንዳለው ነው የሚጠቀሰው። እንደው አይነቶቹን ማንሳት እንችላለን? አዎ በዛ ያለው አይነቶች አሉት። አሁን ዋና ዋናዎቹን ግን ለማንሳት እንኳን አንደኛ እንግዲህ የህፃናት በብዛት የሚታየው የደም ካንሰር ነው። የደም ካንሰር እስከ 33
እና ከደም ጋር የተያዙ ሆኖ ሊምፎማ ምራሳቸው ሊውኬሚያ ምንለው እና ሊምፎማ የምንላቸው እስከ 45% አካባቢ ይደርሳል። ስለዚህ ሊውኬሚያ ወደ 33% አካባቢ ነው። ሊምፎማ ወደ 10 ሁለት አይነት ሊምፎማዎች አሉ። 55% እንኳን ቢይዙ ወደዛ አካባቢ ነው የሚይዙት። ወደ 43 አካባቢ ይሆናል ማለት ነው። አብዛኛው ከደምና ከደም ጋር የተያዙ ነው። በሁለተኛ ደረጃ የሚታየው አንጎል ላይ የሚወጡ ውጤቶች ናቸው። እነዚህ ወደ 19-20% ይይዛሉ። እነዚህ ሁለቱ እንኳን እንደምራቸው ወደ 60% የሚሆኑበት ሁኔታ አለ። ከዛ በተጨማሪ በህባጭ መልክ የሚወጡም አሉ። እንግዲህ ህባጭ የሚወጣው ሆድ ላይ ሊሆን ይችላል። አንዳንዴ ውስጥ የሆድ ለሚወጣበት ጊዜ ኒውሮብላስቶማ ምንላቸው ከነርቭ ላይ የሚነሱ አሉ። ከኩላሊት ላይ የሚነሱ ኔፍሮብላስቶማ ወይም ዊልምስቲመር ምንላቸው አሉ። የነዚህ ራሱ ሁለቱ ድምር 14 ድረስ ይደርሳል። ስለዚህ አሁን የጠቀስኳቸው ከ3/4 በላይ የሚይዙ የካንሰር አይነቶች ናቸውና በብዛት የሚታዩት እነዚህ ናቸው። ስለዚህ ህፃናቱ ላይ የሚታዩት የካንሰር አይነቶች በብዛት የሚስተዋሉት የመጀመሪያው የደም ካንሰር ነው ብለናል። ሌሎችም አሉ። ይሄው የደም ካንሰር ወይም ሊኩሚያ ተብሎ የሚታወቀው በህክምና አጠራር በራሱ እንደገና ሌሎች አይነቶች አሉት ይባላል። እነሱንም መዘርዘር ከተቻለ ምን ዘረዝራቸውስ? መዘርዘር ይቻላል። አሁን እንግዲህ ዋና ዋናዎቹ ማለት ነው ዋናዎቹን ዘረዝራቸዋለን። ዋና ዋናዎቹ አሁን አኪዩት ሊኩሚያ የምናቸው ሁለት አይነቶች ናቸው። አጣዳፊ እንደማለት ነው። አኪዩት የምላቸው አጣዳፊ ነው። ምንድነው ቶሎ ህክምናውን ካላገኙ በሚቀጥለው ከሶስት ከስድስት ወር ባለው ጊዜ ውስጥ ህይወታቸው ሊያልፍ ስለሚችል ነው። ስለዚህ ቶሎ ታውቆ ቶሎ ህክምናውን መጀመር አለባቸው። አጣዳፊ ወደ ሌሎቹ ከመሄዳችን በፊት ተመልካች ጥያቄ ሊያቀርቡ መስመራችን ላይ ይገኛሉ። ሄሎ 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 ጤና ይስጥልን። ጤና ይስጥልኝ። ሄሎ ሄሎ ጤና ይስጥልኝ። እባክዎትን ይኸው በአራት ሳምንት ማግኘቴ ነው። ስቴኗ በቤተው መስመሩ አይገኝም። በጣም ነው ደስ ያለኝ። እሺ። እና ህፃን ልጅ አለችኝ። ካሳ በመጀመሪያ ካሳ ከበደ እባላለሁኝ። ከአዲስ አበባ ነው። እሺ ካሳ። እና ካሳ ከበደ እባላለሁ። እሺ። እና ህፃን ልጅ አለችኝ። አመት ህፃን ልጅ አለችኝ። እና መስመሩን ላለማግኘት ብዙ ጊዜ ብዙ ቀን ሞከርኩት እና ሰውነቷ ላይ አንገቷ ላይ እጇ ላይ እዚህ ልሞ አካባቢ የሆነ ነገር ድብ ድብ የሚል ነገር እና በቃ ልቧ ነፍሷ እስከሚጠፋ ድረስ ታካል ሰውነቷን በቃ ራሷን ማታቅም በቃ ትንሽ ናት ህፃን ናት። እና መድኃኒቱን ሐኪም ቤት ወሰርናት ሐኪም ቤት መድኃኒት አዘዙ። ምንም ነገር ለውጥ ማግኘት አልቻልንም። እና ምናልባት ዶክተር እንደው መፍትሄውን የሚሰጠን ከሆነ በአንተ አማካኝነት ላናግረው ብዬ ነው። እሺ እንግዲህ ጥያቄውን ተቀብለናል። ተጨማሪ ጥያቄ ያላችሁ ይመስለኛል ዶክተር። እንግዲህ ጥያቄውን ሰምቻለሁ፣ መልስ ሰጥበታለሁ። በጣም ጥሩ ከዚህ የሚያዝ። እሺ እናመሰግናለን ስለደወሉልን። ምላሹን ሊከታተሉ ይችላሉ። ይሄ ነገር ይያዛል ላይያዝም ከሚለው ጀምረን ወደ ነጥቡ እናልፋለን። እንግዲህ አሁን እንደሚ ከምልክቶቹ ካንሰር ነው ለማለት ይሄ አስቸጋሪ ነው የሚመስለው ከአለርጂ ጋር የተያያዘ ነገር ነው። ይወጣል፣ ሊያሳክካል እንደምን ነገር አለው። ተመልሶ የሚጠፋበት ሁኔታ ይኖራል የሚል ዋናው ግን እንደዚህ አይነት ነገሮች አሁን ከመነገር ወደ ጤና ባለሙያ ቀርቦ ታይቶ ህፃኑ አስፈላጊ ህክምና ቢያገኝ ነው። ግን የሚሰጡት የነሱት ነገሮች ወደ ካንሰር ብዙም የሚያዘንብል ምልክት የላቸው። ጥሩ። ስለዚህ ወደ ጀመርነው ነጥብ እንመለስ። የደም ካንሰር ወይም ሊኩሚያ ያለውን አይነት እንዳለው በስሩ ሲጠቀስ ነበረ። በተለይ ከቆይታው ጋር ወይ ከጊዜው ጋር በተያያዘ አጣዳፊ ወይም ማጣዳፊ ያሉ ነው ወይ ስር የሰደደ ተብሎ ሊከፈል እንደሚችል ነገሮናል። እነሱን እንቀጥልባቸው። አሁን እንግዲህ ይሄ አጣዳፊ የምንላቸው ሊኩሚያ እንግዲህ ከነጭ ደም ሴል የሚነሱ ናቸው። ስለዚህ ሁለት አይነት የደም ሴሎች ብለን ነው የምንከፍላቸው፣ ሊምፎሳይት እና ሊምፎሳይት ያልሆኑ ባጭሩ ለመግለጽ። ስለዚህ የደማችን አሰራር መጀመሪያ ማይተገቢ ነው ማለት ነው። የተለያዩ ሴሎች ነው ያሉት። ስለዚህ ካንሰር በባህሪው ምንድነው? ከአንድ ሴል ነው የሚነሳው። ከአንድ ሴል እየተነሳ እየተራባ ነው የሚሄደው እና ያንን መስመር ይዞ ነው የሚሄደው። ይህ በመሆኑ ምክንያት የተለያየ ሴል ሲነሳ የተለያየ ባህሪና የተለያየ ምልክቶች የተለያየ ያው ከህክምናም በኋላ መጣበታለው ጋር ተያይዞ የሚመጡ ነገሮች አሉት። ስለዚህ አሁን የሊምፎሳይት የምንላቸው በነክሱ የሚነሳ አኪዩት ሊምፎብላስቲክ ሊኩሚያ ነው የምንላቸው። እንግዲህ ከሊኩሚያዎች አሁን ከካንሰር ከደም ካንሰር አብዛኛውን ደግሞ የሚይዙት እስከ 80%
እንደስም አንዳንዶቹም ጊዜ ይሄዳል አንዳንድ ጥናቶች እነዚህ ናቸው የሚይዙት ስለዚህ በሌላው በኩል ደግሞ ለሊፎሳይት ማይሎጂነስ ሊኩሚያ ምንላቸው እነሱ የተቀረውን ፐርሰንት ይዛሉ በጣም አነስተኛ ደግሞ ከዛውጭ አሉ አሉ ግን በዋናነት ሊኩሚያ በሁለት ከፍለን ሊምፎሳይቲክ ኤንድ ማይሎጂነስ ሊኩሚያ ብለን ነው ምንከፍላቸው ስለዚህ አጣዳፊ የሆነም አጣዳፊ ያልሆነም ተብሎ ሊከፈልም ይችላልበት ሁኔታ አለ ማለት እንችላለን አጣዳፊ ያልሆነ ቀድም ያልኩት ብዙ ጊዜ የሚሰጥ ቀስ ያለ ፕሮግረስ የሚያደርጉ ይሄ በህፃናት ላይ ብዙ ጊዜ ኮመን አይደለም የተለመደ አይደለም አልፎ አልፎ የሚያጋጥሙ ናቸው በዋናነት ግን የሚያጋጥሙት መጀመሪያ አስቀምጥኳቸው ሁለቱ ናቸው ስለዚህ አይነቶቹ እንዲህ ከሆኑ ወደ ሌሎች ነጥቦች ከመላፋችን በፊት አሁንም ጥያቄን ቀበል ሄሎ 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 ተናስተልን ተናስተልኝ እስኪ ጥያቄውን ይቀጥሉ ያገው እንት ነው ማለት ይሄ አብዶሚናል ዲስቴንሽን ጋዝ ብዙን ጊዜ ጋዝ ነው እንት ነው ያ ከካንሰር ጋር ይያዛል ወይ በህክምና ምንም አይነት ህክምና ቴሌቪዥን ያጠፋል መሰለኝም በተደጋጋሚ ህክምና ወስጃለሁ ግን ምንም ለውጥ የለውም እና ከካንሰር ጋር ይያዛል ወይ ለማለት ፈልጌ ነው እድሜው እድሜ ወደ 43 እሺ እሺ ተመልካቾች ያነሳነው ርዕሰ ጉዳይ የህፃናት ካንሰር ነው እንግዲህ በአስራዎቹ እድሜና ከዛ በታች ያሉትን ህፃናት የተመለከተ የካንሰር ችግር ነው በዋናነት እየተመለከተን ያለነው የነዚህ ችግሮች ምልክቶች ምንድናቸው ሊደረጉ የሚገባው ህክምና ምን መምሰል አለበት የሚለው ነው ዶክተር አብዱል ቃድር ያብራሩልን ያሉትና ጥያቄዎቻችን ባካቹ ከህፃናት ጋር የተገናኘ ጥያቄዎች እንድታነሱልን ነው ምን ጠይቀው የሳቸውን መመልከት ይገባናል ካነሳ ኖርሰ ጉዳይ አንጻር እንግዲህ በመርከት የሚከበር አይመስልኝም ለነገሩ ግን ስለዚህ እንደው ይሄ እንደዚያ ነገር ሲሆን ያው ወደ ባለሙያው ሄዶ ከነሱ ጋር መፍታቱ የተሻለ ነው የሚሆነው ወደ ራሳችን ተመልሰን ጥሩ ራሳችን ላይ ብናይ ጥሩ በጣም ጥሩ ስለዚህ ስለ አይነቶቹ አንስተናል አይነቶቹ ምን እንደሆኑ እንግዲህ ተቃቅሰናል ከአይነቶቹ ተነስተን እንደው የሚታዩ ምልክቶች ምን ሊሆኑ ይችላሉ ምናልባትም የሚታዩበትን የምልክት ሁኔታ ከጊዜ አንጻርም እንዲሁ ያያያዝን ብናነሳው ጥሩ ነው አሁን እንግዲህ ምልክቶቹ የምናነሳበት ጊዜ ምልክቶቹ ካንሰሩ ከሚፈጥረው እና ከሚነካው የሰውነት አካል ጋር የተያያዘ ነው አሁን ለምሳሌ የደም ስናነሳ በዋናነት እሱ ላይ ትንሽ በብዛትም ስላለ እዛ ላይ ባነሳ ዋና ዋና ምልክቶቹ ምንላቸው ሶስት ነገሮች ናቸው አንደኛ ደም መፍሰስ ነው እንደም የፍሰስ ነገር ይኖራል ሁለተኛ ኢንፌክሽን ነው ሶስተኛ ያጥንት ላይ የሚሰሙ ህመሞች ይኖራሉ ይሄ ለምንድነው የሚሆነው ስንል ያው የደም ሴላችን መራባት የሚጀምረው አጥንት ውስጥ ያለ ከዛ ቦን ማሮ ምን ነው ላይ ነው የሚነሳውና በሚነሳበት ጊዜ ይሄ ነጭ ደም ሴል ቀይ ደም ሴል ፕሌትሌት ምን ላቸው ደም እንዲረጋ የሚያደርጉ ሴሎች ምንጫቸው እዛ ነው ይሄኛው የሚራባው ሴል እዛ ውስጥ በሚራባበት ጊዜ አካባቢውን ሁሉ ይዟል ስለሚይዘው እነዚህ መራባት ሁኔታ አይኖርም የነዚህ የሴሎች ቁጥር ይቀንሳል የፕሌትሌት ቁጥር ይቀንሳል ማን በኩል ይቀንሳል ስል የነጭ ደም ሴል ኖርማል ሊሆን ይችላል አንዳንዴ ብዛቱ ሊጨምር ይችላል በጣም ብዙም ሊሆን ይችላል ቁጥሩ ግን የቀይ ደም ሴሎችና ፕሌትሌት የምንላቸው እንግዲህ ፕሌትሌት በሚጎዳበት ጊዜ ደም እንዲያረጋ የሚያረግ ነገር ስለሆነ ይሄ ባለመኖሩ ደም መፍሰስ ይኖራል ባፍንጫ እንደ ነስር ነገር ሊሆን ይችላል ቆዳ ላይ ሽፍታ ይወጣል አንዳንዴ የተደበደበ አይነት ነገር የሚመስል ደም የሚዛን ነገር እነዚህ አይነት ምልክቶች የሚኖርበት ሁኔታ ይኖራል ከዛ በተጨማሪ ይሄ አጥንታችን ያለው መገጣጣሚያችን ላይ መቅኝ ነው ምንለው በአማርኛ በማርያም ስለሚለጠጥ ያው ህመም ይኖራል አጥንት ላይ ነው ብዙ ጊዜ መገጣጠሚያ ብቻ ሳይሆን አጥንት ላይ ነው የሚኖር ዘርዘር አድርገን እንመልከታቸው አሁንም ጥያቄ እንቀበል ሄሎ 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 ተናስተልን አብሮስተልን ጥያቄው መቀጠል ይችላል ስሙን አስተዋውቀው እሺ አገኘው ወርቁ ባላለው ከቤንች ማጅ ነው የምደውለው እሺ አገኘው አንድ እናት ጡት ያጠባች ምናልባት የጡት ካንሰር ቢኖርባት ማለት ነው ጡትን የሚጠባውት አንድ ምናልባት በዚህ በናቱራል ልጅ በሚተላለፈው ጡት ማማከ ምናልባት ካንሰር ሊያዝ ይችላል
እሺ ጥያቄውን ተቀብለናል ይሄ ከሆነ ጥያቄዎት ምላሽ ይሰጥበታል ተጨማሪ ነገር ካለ እንሰነባበት እናመሰግናለን ስለደወሉልን እንግዲህ አገኘውም ያነሱልን አንድ ጥያቄ አለ የሳቸውን መልከተና ወደ ቀደመው ነጥብ እንመለሳለን እንግዲህ ምንድነው ይሄ ብዙ ኢንፌክሽን ስላልሆነ በዚህ አይነት መንገድ የሚተላለፍበት ሁኔታ የለም የካንሰር መነሻውን ካየን የራሳችን ሴሎች ከቁጥጥር ውጪ ሆነው የመራባት ሁኔታ ነው የሚሆነውና በቶት የሚተላለፍበት ሁኔታ የለም ካንሰር ተላላፊ ካልሆኑ ህመሞች ውስጥ ነው የሚመደበው ስለሆነ እንደዛ ነው የሚባለው ከራሱ ነው የሚነሳው ቀድም በእንትም ካንድ ሴል ጀምራል እየጨመረ የሚሄድ እንጂ ማዛ መንገድ የሚተላለፋል የተዋዛ ጤነኛ የሆኑ ሌሎች ሴሎችን ይወራል እየወረረ እያስወገደ እነሱን የሚሄድበት ሁኔታ ነው ያለው ስለዚህ ወደ ምልክቶቹ ጋር ስንመጣ እንደዚህ ነው የተነሳው ነገር የመወረር እና የሌሎችን ቦታ የማጣበብ አቅም አለው ነው አሁን እንግዲህ የደም ካንሰር ያው ደም ስለሆነ ሰር በሚዘዋወርበት ጊዜ ወደ ላይ ወደ አንጎል ይሄዳል ወደ ሌሎች ኦርጋኖችም ይሄድና የሰውነት አካሎች ላይ በዛ መንገድ የሚፈጠሩ ምልክቶች አሉ ይሄ ከካንሰር ጋር ስናያይዝ ነው ለምሳሌ በእጢዎች አሉ በብታችን ማንገት እንደ ንፍት ተብሎ የሚወጡ ነገሮች ያሉበት ቦታዎች ላይ እነዚህ ደም ሴሎች በሚጠረቀሙበት ጊዜ የማበጥ ምልክት ይኖራል ስለዚህ ያብጠት ደረት ውስጥም ሊሆን ይችላል ደረታችን ላይ እነዛ ስላሉና በዛ ሁኔታ በሚኖርበት ጊዜ ደግሞ የመተንፈስ ችግር ሁኔታዎች የሚፈጥርበት ሁኔታ ይኖራል ሌላ ከዛ በተጨማሪ ጉበታችን ላይ እዛ ላይ ይከማቻል ጣፊያ ላይ ይከማቻል ስለዚህ የጣፊያ የማበጥ የጉበት የማበጥ ምልክቶች ይኖራል አንዳንዴ ሆዳችን ላይ እነዚህ ሊንፍ ኖድ የምንላቸው ቅድም ንፍት እነዚህ የማበጥ ሁኔታ ይኖራል ወደ አንጎልም ያው በደም አማካኝነት ከሄደ ልክ ራስ ምታት ይኖራቸዋል አንዳንዴም ልክ የሜንጀስ የሚመስል ምልክቶች የሚታይበት ሁኔታ አለ ስለዚህ ምልክቶቹ ያው የተነካውን አካል መሰረት አድርጎ የሚመጣ ነው ቅድም እንደውም እንዳንዱ ከደም ካንሰር ጋር አንጎል ካንሰር የሚያነሳቸው ነገሮች አሉ እሱ ራሱ ምንድነው አንዳንዴ እየታመመ መጋረድ ብቻ እንደ ምልክት መጀመሪያ ምልክት ሆኖ የሚመጣበት ሁኔታ አለ ስለዚህ ይሄ ነው ለማለት የሚቻለው ምርመራ ተደርጎ እስኪደርስ ድረስ ካንሰር የሚነካው የተለያየ አካላትን ስለሆነ ያው ወደ ዋናው ከመምጣታችን በፊት አንዳንድ ነገሮችን ማንሳት እንችላለን መልካም በ0115527713 ላይ ጥያቄዎቻችሁ እየደረሱ ነው ምላሽም ከዶክተር አብዱል ቃድር እየተሰጠባቸው ነው የሚገኘው አሁን መስመር ላይ ጥያቄ አሉን ሄሎ ተናስተልን እንተዋወቅ ስሙን ሻምበል እሺ ሻምበል ከዛው እሺ ሻምበል ስለ ህፃን ካንሰር ለመጠየቅ ፈልጊ ነበር ይቻላል ይጠይቁ እሺ ህፃናት ለምሳሌ እንደ ተራ ቁስል ነው በፊት የቆሰለ እግሯ ላይ እሺ ቀጥሉ እየሰማን ነው አዎ እንደ ተራ ቁስል ነው የቆሰለው ግን ቁስሉ እየሰፋ ሄደ ወደ ህክምና ሄድ ካንሰር ነው ተባለ ወደ ካንሰርነት ተለውጧል ነው ምናምን ያሉን ግን መነሻው ዝም ብሎ ነው እንዲህ ሰውነቱ ዝም ብሎ ያነፈረቀና እንደዛው እኛ ያው አንዳንድ እንትን የሆነ ዝም ብሎ መድኃኒት ምናምን እንደ ባህል ዲትራሳይክል ምናምን እየረጨን ነበር እንትን ምንል አሁን ግን ወደዛ ተለወጠ የሆነ አንዳንድ መድኃኒቶች ሰጡት ግን ምንም ድናት አልቻለም ይህም በተመለከተ ለመዘበው ፈልገ እሺ እናመሰግናለን ጥያቄውን ተቀብለናል ምላሽ ይሰጥበታል እንግዲህ የተነሱ ዘርዘር ያሉ ነገሮች አሉት የእሳቸውን መለከትና ተመልሰን ወደ ቀሪ ነጥቦች የእሳቸው እንደ ቁስል ሆነ ይጀምራል አንዳንዴ እንደዛ ትንሽ እንደማበጥ ቀስ እያለ ሲሄድ ያው አልሰሬት ያደርጋል ነው ይላጣል ከዛም እየገዘፈ ቁመቱም ውፍረቱም እየጨመረ የሚሄድበት ሁኔታ አለ ይሄ እንግዲህ ወደ ካንሰር ተቀየረ ምናምን የሚለው አሁን ለመናገር ከባድ ነው እንደዛም ባል ነገር በሳይንሱም ብዙም የለም ቅድም ያነሳሁት በደንብ ሳይታወቅ ቆይቶ ያው አንቲባዮቲክ አንዳንዴ ይሰጣል እንደ ቁስል ብቻ ኢንፌክሽን እየመሰለ ስለዚህ ያም አያድነው ስለማያድነው ካንሰር ነው እየሰፋ ይሄዳል መጨረሻ ትክክለኛው ቦታ ላይ ሄደው
ያው ካንሰር መሆኑ የተረጋገጠና ህክምናው የተሰጠ አድርጌ ነው መወስደውና የሚሻለው ካንሰር አይነቱን ታውቆ ህክምናው ረጅም ጊዜ ስለሚወስድ ያ ህክምናው እስከሚያልቅ ከሐኪሞች ጋር እየተመካከሩ እስከ መጨረሻው ድረስ መሄድ ነው። ህክምናው ላይ እንግዲህ ምን መምሰል አለበት የሚል በኋላ ላይ እንመለስበታለን። እዛኔ አነሳዋል። ሌላው ከምልክቶች ጋር ትንሽ እንደው በደንብ ቢነሱ ብዬ ማስባቸው አሁን የትኩሳት የማሳየት ባህሪ ያላቸው ይባላል። በተለይ ካንሰር ያላቸው ህጻናት ድካም ይኖራቸዋል ይባላል። እንደው የትኞቹ አይነት የካንሰር አይነቶች ናቸው እንዲህ አይነት ችግሮች ሊያስከትሉ የሚችሉት? ቅድም አንስቼ ስለዘለልኩት ነው። ቅድም ሳነሳ አንደኛው የቀይ ደም ሴል ከዛ ላይ ማስለቀቅ ደም መፍሰስ ያልኩትን ፕላትሌት ከዛ ጋር የሚያያዝ ነው። ይሄ ሴል በሚበዛበት ጊዜ ለሰውነታችን ለኢንፌክሽን ያው የምንከላከልበት ኢንፌክሽን እንዳይዘን በሽታ የመከላከል አቅም ይቀንሳል። ስለዚህ በዋናነት አንደኛው መገለጫ ኢንፌክሽን ነው። ስለዚህ በትኩሳት የሚመጡ ብዙ ጊዜ እንደውም አሁን እንግዲህ ቅድም ስታስቲክሱ ላይ ያላነሳሁት ነገር ምን አለ፣ አብዛኛው ህጻናት ሁለት ሶስተኛ የሚሆነው ካንሰር ሊውኪሚያ ከአምስት ዓመት በታች ነው። እንደውም እኛ አሁን በህክምና ላይ የምናያቸው ህጻናት ከአምስት ዓመት በላይ ናቸው። እንግዲህ ጥናት አልተደረገም። እኛ እንደ ባለሙያ የምንገምታቸው ነገሮች አሉ። ምንድነው ኢንፌክሽን ተብሎ በትኩሳት ነው የሚመጣው። አብዛኛው በትኩሳት አንድ ምልክት ስለሆነ ብዙ ተደጋጋሚ ህክምና ያደርጋሉ። ስለዚህ ዋናው በሽታቸው ሳይታወቅ ካንሰር መሆኑ ህይወታቸው ባሉበት ቦታ ያልፋል የሚል እንትን ነገር ያለ። ለምሳሌ ማላሪያ ተብሎ ሊታከም ይችላል። ብዙ ህጻናት ወባ ተብሎ ማለት ነው። ይቅርታ የአማርኛ ቃላቶችን ይጠቀማል። እና ወባ ተብሎ አብዛኛው ህጻናት ትኩሳት፣ ቅድም እንዳልኩት የደም ማነስ ምልክቶች ሲኖሩ ወዲያው የሚመጣው ወባ ይሆናል። ስለዚህ ወባ ተብሎ ይታከማሉ። ያው ለውጥ ላይኖር ይችላል፣ በዛ ህይወታቸው የሚያልፉበት ሁኔታ ይኖራል የሚል አንዳንድ የራሳችን ግምትም አለና እነዚህ ነጥቦች ላይ አሁን የምንመለስባቸው። ጠያቂ መስመር ላይ አሉን። ሄሎ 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 ሄሎ። ጤና ይስጥልን። ስለስ ስሙን አስተዋውቀው ወደ ጥያቄው መግባት ይችላሉ። ቤይ ግሬክ ታባለው ከሰቲ ተማራለ። እሺ ይቀጥሉ። እና ይቀጥሉ ጥያቄውን የሆነ የአምስት ዓመት ነው እና ጭንቅላት ላይ የሆነ ተደጋጋሚ በሽታ ትንበታል። አንዳንዴ ትንሽ የድምፅ ጥራት ጉድለት አለው። ምናልባት ያሉበት አካባቢ ከሆነ እየተንቀሳቀሱ ቢያናግሩን ጥሩ ነው። ልንቀሳቀስ ትንሽ ቀስቀስ ይበሉ። ምናልባት ቴሌቪዥንም ባጠገቦ ካላጠፉ ቢያጠፉት የበለጠ እንደማመጣለን። ቴሌቪዥን ዜሮ ነው ቴሌቪዥን። እሺ እስኪ ቀጥሉ አሁን። እና ህፃኑ የአምስት ዓመት ህፃን ነው። የአምስት አጠን እንትን ህፃን ነው። እሺ እና የሆነ ተደጋጋሚ ጭንቅላቱ ላይ የሆነ እንትን የሚወጣበት ነገር አለ እና መንስኤውም እንደሆነ እንትን ለማወቅ ፈልገን ነው። ጭንቅላቱ ላይ ምን አይነት ነው ጭንቅላቱ ላይ የሚወጣው ነገር? አዎ የሆነ አንዳንዴ ይፈርጣል። መድኃኒት ቤት ቢወሰድም ምንም አይነት መሻሻያ እንትን የታየ ነገር የለም። ምን ይመስላል? ጭንቅላቱ ላይ ነው ይፈርጣል። ምን ይላል? ህክምና ቢወሰድ ምንም መድኃኒት የለውም። የሚያብጥ የሚፈርጥ ነገር ነው? አ የሚያብጥና የሚፈርጥ ነገር ነው? አይ የሆነ እንትን የሆነ ፎርፎር ነገር ይወጣና የሆነ ይፈርጣል። ስለዚህ አንድ ቦታ ነው የተለያየ ቦታ ነው የሚወጣው? ብዙ ነው ይጠፋል ይመጣል? አይ አንተና አይጠፋ አንዳንዴ ትንሽ የሚጠፋበት ጊዜ አለ፣ ግን ይወጣል፣ አብዛኛው ይወጣል። እሺ እናመሰግናለን ስለደወሉልን። ምላሹን ሊከታተሉ ይችላሉ። እንግዲህ አሁን ጠያቂው ያነሱት ከዛ ተነስቶ መደበኛ መድረስ እንትን ከባድ ነው። ያው መታየት አለበት በሽተኛ። ግን አሁን ከሚገልጹት አሁንም እኔ ወደ ካንሰር አልሄድም። የአምስት ዓመት ነው ብሎናል። የአምስት ዓመት ነው እሱ ብቻ ሳይሆን አሁን ራስቅል ላይ የሚወጡ ኢንፌክሽኖች አሉ፣ ይወጣሉ። ነጻ ብለው እንደ ፎረፎር ይመስላልም ስለተባለ ነው እና ቲኒያ ካፒቲስ የምንለው ባለፈው ሳምንት ስናነሳ ስለ ቆረቆር ስናነሳ ነበር ተነስቶ ከነበር ያንን ነገር ነው የሚመስለው። እና ያው ይሄም እንግዲህ በአይን አይቶ የሚወሰን ነገር ነው የሚሆነው። ግን ከሚገልጹት ወደ ካንሰር የአይነት ምልክቶች ብዙም የለውም። የተለያየ ቦታ ላይ ይወጣል። የፎረፎር አይነት ምልክት ካለ ወደዛ ነው የሚያዘነብለው። እና የቅድም
قدمي أنا سنة شو نتوش لا إنه ملص تلي كذي كامل كتوش جارب تيازة عند عينة هاتشو لا يلو بلا نبرة عندمي كسرتو بات يا كلك فلم لا عنده ويتلاقي ملك تلي تاي عندمي شل سيجال فل نبرة بمن هو نيتها عنده تميلو في النجاروش زرزر يا رجل نبرة نسون قتل لا قدمه هون يا إنفكتشن إنفتر بس مكنت عندنا هون يقول شالو ليلا من دنو كدم ما نسقى نمزلينك أي دم سيل مرة بسلم ماجل بوتوس لم يزبط بس زمن قديم يتعيون يتوشل يبقى ميون بس كذي أنا يوم تام دكام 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 سوين نت مكان نسي نورال كزم بتم أي دم ما نسوي يصفى يصفى ومير بقزي يا ب كذي بامارين يا ملنا لبركام نوالا سنقوانا نداني كبارنو كيمس فاتفيلر نوالا بدم ما نسم كناتي متى لما ندن ورزة شاف ميديا الفلكوف دمو تستكاكل يمتى فانا قارن ندلي لاول بركام بزولان ناس لما نشل مالتنا ولا بزام كنات سوون نتي ما بتوني تا ينوال يتنفاش من كرارت أنا مكس كاسي بميرك بعزي باتشلو يمركام قال بركام ملك توش كاتي هذا يميون بتوني تال ليلا انغري قدم عند النجر ما نسات يمفلقانو مزل يلبت يميلو كهودا كابي قدم ويلمستيمر ككلاليتي نسال يميلو عينتوچ ليمفوما مننلاچو አሉ هود عند ني ماغاتو مندنو ولاجوچ ليجوچاچو بمياطوبات غيزي نو مياغينو سينكاكواچو هود لا يهون ابطات ياغينو نو ودتينا بالا ما مياطوبات نيتا አለنا انزيم نغروچ كملكتوچ عند اندوچو نچ ملكت لا منم يهمم سميت يلاچو منم شجر يلاو منم نو ما نغرا يتايو كن باغاطامي بيچا ولاجوج ويناتوي بمياتوبات كيزي لجاچون يمياچو نغروچ አሉنا ስለዚህ ياك ملكتوچو እንግዲ በጣም አድክሞ ከመምጣት አንሳ እና ያ منم يهمم سميت سمتا ላይኖር ይችላልና ሰፊ ነው ስለዚህ አንዳንድ ملكቶች ለአሁን ለተቀስናቸው ለጻናት ካንሰር ብቻ ላይሆኑ የሚችሉ እንደሚኖሩ ነው የሚገለጸው አንዳንድ ጊዜ تمساس عينت ملكتوش كل ليلة عينت بشتامي ونبت مقاطع ميال لتابلو سلامي ببالنا ليلة اهون عند من نسانة قرال هزانات كونو لليتلاي مالاب نقر قدم كدم ما نسكار سيا ييزو لنم يمقر تات نقرم تابلو عندو نزيهن ما ييزو ندي عناسو نبيينا ملي عندان دي من دنو لنفوه من لو لكتبه ملي مساس ليجلال لذي بزوك زيندو قدم دالكو تنففيت عينت نقر يميو تعصله هنا تيبي نو تابلو ملكتهم سلامي مساسل ياتي بهكم لنا يوصري كويالو يتوصنا كم لنا كوصروها لالشارسي إن قدي تبي لا يهون جلال لمن لقل نسانا كمرمراو بوانا متعبتان لو ومدرق باتكيزي يعو كانسر لنفوما من لاتشو يعو كدم قيتي هازونا اتشو نسونا من لاتشو بزا لاين يالونا اتشو من نسو لنفوما من باتوني تا علنا تمساسي ملكتوش ببزاتالو قدم يعني ساوس نقال عندنا بالكيمياء مت انفيكشن بالانفيكشن اللي متت كن سيمرمرو ياو ممكن يدم كانسر يونال معناتها بدم مفصص مكنات يمطالو ليلام يدم مفصص مكنات يمطا بزوم نغروش ما نسات نجلال بزا سيمطو مكناتوچو سيتايو ياو يدم كانسر هونو يمكنيبت هنيتا الله نا ياو هي نو بقى لذي بلا مسطو ملكت የለም ላይኖር ይችላል ግን እነዚህ ምልክቶች ያስተውሉ በፍጥነት ወደ ጤና ተቋም መሄዱ ነገሮችን ያፋጥ እንደሚችል ያኛ ወሳኝ ነው እሱ እንግዲህ ወደ ኋላ ላይ ወደም ነው አሁንም ጥያቄን ከበል ሄሎ ሄሎ ምረት ባላሎ ጤና አስጥልኝ እሺ ምረት የስድስት ወር ልጅ ነበረኝና በሁለቱም ክንድ ላይ ትጥር ያለች የክርብት እንጨት የምትመስል እብጠት አለው መጀመሪያ ሲወለድ ኢንፌክሽን ነበረው እና ልክ እንደተመታ ክንድ ላይ ጥቃቁር ነበረ በጣም የተመታ አለ አይደል ጥቁርና ቀይ ነው ልክ እንደዛ ነበረና እሱ ጠፍቶ አሁን ወደ እብጠቱ ትጥር ያለ እብጠት ወደዛ ተቀይሯልና እንዴት ነው ይሄ ነገር ወደ ህክምና ወሰድኩትም ይሄ ነገር ወደ ካንሰር የመቀየር ፕሮባቢሊቲ ያለው ወይ ብዬ ልጠይቅ ነበር እየጨመረ ነው የሚሄድ ያለው አልጨመረም በቃ እንደዛው ነው የክርብት እንጨት ነው መስለው ቀይ የነበረበት ቦታ ላይ ነው ያለው እና ያ ቀዩ ጠፍቷል
ወደ ጥጥር ያለ እብጠት ነው የተቀየረው። አሁን ሳጥብ ነው ያገኘው አተሽሏል ብዬ ተረጋግቼ ነበርና በማጥበት ሰዓት አገኘው በሁለቱ ክንድ ላይ ነው በጣም ጥጥር ያለ ነገር። ስንት ጊዜ አረገ? 6 ወር ነው። ለዛን ሲወለድ ጀምሮ አካል ነበር ነው ኮሪ አሜናይትስ የሚባል ኢንፌክሽን ዴቨሎፕ አድርጌ ነበርና በዛ ኢንፌክትድ ሆኖ ነበር። እሺ እናመሰግናለን። ጥያቄውን ተቀብለናል። ምላሽ ይሰጥበታል። ጥሩ ነጥቦች ያነሱ ይመስለኛል። ያስተዋሉትን ነገር በእያንዳንዷን ነገር ነው በደንብ በዝርዝር የነገሩና ጥሩ ነው። እንዲህ አይነት ወላጆች አሁን እንደዚህ አይነት ክትትል እንግዲህ ያው አጋጣሚ በሚያጥቡበት በሚያዩበት ጊዜ ክትትል በሚያደርጉበት ጊዜ ሲያዩ የሚያነሱት ነገር ጥሩ ነው። አሁን እዚህ ላይ እንግዲህ አሁን ከሚታየው ከነገሩ ወደ ካንሰር የሚል ነገር ወደም ደግሞ የሚያስገኝ ነገር የለም። ያው አንዳንድ ጊዜ ኢንፌክሽኖች ይፈጠራሉ። እዛ አካባቢ ቁስለትም ከነበረ ኦርጋናይዝም ሲሰበሰብ የሚፈጠሩ እብጠቶች ይኖራሉ። ከጊዜ በኋላ የሟሸሹ የሚሄዱ ነገሮች አሉ። አንደኛው እየጨመረም አልመጣም ነው የሚሉት። ስለዚህ ብዙም ወደ ካንሰር ያደላል የሚል እምነት የለኝም። ምክንያቱም ያው ካንሰር ቅድም ብለናል፣ ካንሰር ከቁጥጥር ውጭ የሆነ መራባት ስለሆነ ሳይዙ እየጨመረ እየወፈረ እያደገ የሚሄድበት ሁኔታ ስለሚኖር፣ ግን ዞሮ ዞሮ ያው ቁርጥ ያለውን ነገር ለመንገር ያው የሕክምና ባለሙያ አይቶ የሚወስነውን ነገር መስማት ጥሩ ነው እና ያኛው የተመረጠ ነው የሚሆነው። በጣም ጥሩ። ወደ ሌሎች ነጥቦች ከማለፋችን በፊት ለተመልካቾች የጽሁፍ መልእክት ብናደርስ ጥሩ ነው ብዬ አምናለሁ። ተመልካቾች ጤናው ቤቶ ፕሮግራማችን እንደቀጠለ ነው። በ011 552 7713 ላይ ጥያቄዎቻችሁን ብታነሱ በዶክተር አብዱል ቃድር ምላሽ የሚሰጥባቸው ይሆናል። በተለይ ከህጻናት ካንሰር ጋር የተያያዙ ጥያቄዎችን ምላሽ ይሰጥባቸዋል። እንግዲህ ከዚሁ ጋር በተገናኘ የጽሁፍ መልእክቶችን አሰናድተናል። እነሱን ወደ እናንተ አድርሰን ተመልሰን እንገናኝና የህጻናት ካንሰር ሲታዩ እንደሚደረገው ምርመራ ምን ይመስላል፣ ህክምናውስ እንዴት ያለ ነው የሚለውን የምንመለስበት ይሆናል። አሁንም አብራችሁን ቆዩ። ጤናው በቤቱ ስለ ራስዎና ስለ ቤተሰቦው ጤና በቀጥታ ስልክ በመደወል ከባለሙያ ጋር የሚወያዩበት መድረክ ነው። በዚህ ዝግጅት ተላላፊና ተላላፊ ያልሆኑ የጤና ችግሮች ይዳሰሳሉ። ዘወትር ቅዳሜ ከቀኑ 10 ሰዓት እስከ 11 ሰዓት በመደወል ስለ ጤናው ይጠይቁ፣ ይሳተፉ። ይህ ፕሮግራም የጤና እክሎች ሳይከሰቱ እንዲከላከሉ፣ ችግሮች ከተከሰቱ በኋላም ቢሆን እንዳይባባሱ የሚከላከሉበትን በቂ ግንዛቤ ያስጨብጦታል። ይደውሉ፣ ስለ ጤናው ከቤቱ ሆነው ይወቁ። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት
تملكاتوش كاسوف ملك تاشن تمل سانتا جرينتنال تينو بيتو بروجرام تشن عندك اترنو بزيرو عندن دام مستام سولة سبا سبا تاسرا سوستلة تياكيو تشاچو يدرسونو بثلي بس انات كانسر ليلم تانسوچو تياكيوش ملاشي ميت ستبتنو او مسمر لاي تياكي عدون هلو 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 تناستلن انا غير مسغنه شبرو بالالو كامبو شي شبرو ጥያቄውን ይቀጥሉ አዎ እንዴት ነው አይ አሁን አናት ካንሰር የተባለው ሁኔታው እንዴት ነው በእርሜ አንጻር ከስንት አመት በኋላ ያሉት ነው የሚያጠቃይምሎ ነው መጀመሪያ ጥያቄ ሁለተኛ ደግሞ አንድ 12 አመት ልጅ አለኝ አሁን እሷ ትንሽ ጆሮ አከባዛ አንድ አንድ ጥያቄ ነገር ይታያል ይሄ እሱ ሊሆን ይችላል የምል ነገር ነው ሶስተኛ ደግሞ ከዘር ይተላለፋል የሚባለው እንዴት ነው ይሄ ዝርዝር መግለጫ አጥተኝ የምል ያቀ ነው እሺ ሶስቱንም ጥያቄዎችን ተቀብለናል ምላሽ ልከታተሉን ይችላሉ እሺ ከመጀመሪያው ጥያቄ ጀምር እንዳመጣጡ ለመለስ እንዲመቸን ማለት ነው ከስንት አመት እስከ ስንት አመት ድረስ ነው ህፃናት የሚባለው ነው ያለው የሚባለው ነው አሁን ምንድነው እንግዲህ የህፃናትና አዶለሰንት የምንላቸው ብዙ ጊዜ እስከ 1 አመት ነው የሚሄደው ግን ቅድም ስተክስ እንደተከስኩት አብዛኛው ሊውኬሚያ የምንለው ከ5 አመት በታች ከ5 አመት በታች ያለው እድሜ ላይ ነው የሚታየው ከ2 እስከ 5 አመት ባለ እድሜ ላይ ነው የሚታየው አሁን ልጃቸው 12 አመት ነው 12 አመት ነው እንግዲህ እባጭ ነው ይሄ እባጭ በተለያየ መንገድ ሊሆን ይችላል አንዳንዴ ቀድም እንደተከስኩት ኢንፌክሽን ይኖራል ከኢንፌክሽን ጋር ተያይዞ ያው እባጮች ይኖራሉ የዛ አይነት ነገር ሊሆን ይችላል ያው ከኢንፌክሽን ጋር ቲቪም ወይም ድል ሊኖረው ይችላል አሁንም ከካንሰር ጋር ተያይዞ ሊምፎማ የምንላቸው ነገሮች ሊሆን ይችላሉና የተሻለው ያው የጤና ባለሙያ ጋር ቀርቦ ያጣት የሚመረመርበት ሁኔታ መፍጠር ነው ምርመራዎቹን ሳነሳ ማነሳቸው ነገሮች ይኖራሉና ያንን ሳያደርኩ መወሰን አስቸጋሪ ነው የሚሆነው ጥያቄው ግን በጣም ጥሩ ጥያቄዎች ናቸው የተነሱት ግን ያንን ለማስወሰን የጤና ባለሙያ ጋር ደርሶ ተስፈላጊውን ማላርጎ ውሳኔውን ማግኘት ጥሩ ነው ቶሎ ባፋጣ የሚደረጉ ውሳኔዎች ለወደፊቱም ለህክምናው ጥሩ ይሆናል የሚል እምነት አለኝ ሌላው በዘር የመወራረስ እድሉ እንዴት ነው የሚል ጥያቄ ተነስቷል በዘር የመወራረስ በዘር መወራረስ እድል አጋላጭነት ግን አለው አንዳንድ ምሳሌዎችን ማንሳት ይችላል ለምሳሌ በቤት ውስጥ እንደዚህ በካንሰር ካለ ሌላ ሰው ካንሰር የመኖር እድሉ ያሰፋ ነው ሌላ አንዳንድ ጥናቶች ደግሞ የሚያሳዩት ምንድነው መንታልዮች አንደኛው ጻን ከተያዘ ሁለተኛው ጻን የመያዝ ማጭር ጊዜ ውስጥ የመያዝ ድሉ የሰፋ ነው ይሄ ምንድነው ያው የነበሩበት አካባቢ ማለት ነው ውስጥ ተመሳሳይ ነገር ስለሚኖረው የተለያዩ ምክንያቶች አሉት ግን ካንዶ ዳንዶ በዘር የሚተላለፍ በሽታም ምን አይደለም ቀደም ሲል ለተባለውም ተላላፊ የሆነ በሽታም አይደለም ሌላ ጥያቄ እንቀበል ሄሎ ሄሎ ተናስተልን ተናስተልኝ ጥያቄ ነበረኝ ይቻላል ይጠይቁ ዶክተር አልበቀደም እንትን ነበረኝ ይሄ ካንሰር የሚያመጣ ወይም ምስ የሚሆነው ሽሻና ሲጋራ መንስኤ ሊሆን ይችላል ወይ ለበሽታው ለህፃናት በተለይ የቤት ብዛት ለሚጠቀሙ ሰው መንስኤ ሊሆን ይችላል ይሄን መስልክ ነበር እሺ እናመሰግናለን ጥያቄውን ተቀብለናል ምላሽ ይሰጥበታል አሁን እንግዲህ እነዚህ ህፃናት ላይ እነዚህ ካንሰር ይበዛት የሚታዩ ነገሮች አይደሉም ያው እንግዲህ ከወደ አዋቂዎች ላይ ቅድም አንድ ያላነሳሁት ነገር ምንድነው የህፃናትና የአዋቂዎች ካንሰር ልዩነት አለ አንደኛውና ትልቁ ልዩነት የአዋቂዎችን ካንሰር ካየን በመተንፈሻ አካል ላይ በጨጓራና አንጀት ከዛም በስነተዋሉ ያሉት ስርዓቶች ላይ የሚንጸባረቁ ናቸው እነዚህ በ80% አካባቢ ነው ቅድም እንዳለው የሲጃራው የሚሆኑም እዛ አካባቢ የሚታዩ ነገሮች ናቸው ህፃናት ላይ የጎላ ትልቅ ጥናት ተነስቶ የማቀው ጥናት የለም በዛን ደረጃ የሚገልጽ ግን ወደ ህፃናት አካባቢ ስንመጣ
የሚታዩት ደግሞ ቀደም የተከስኳቸው ነው አሁን የነሷቸው ከሳምባ ከምን ጋር የሚታዩት ከ5% በታች ህፃናት ላይ ካሉ ካንሰሮች በጣም ከ5% በታች ናቸው እንግዲህ የሳምባውን አካባቢን ውስጥ ደግሞ ከዛም በታች ነው የሚያመው ስለዚህ ጠንከር ያለ ይሄ ነው የሚያብል ጥራት የማቀው ጥራት የለም ስለዚህ አሁን ወደ ምርመራዎቹ እንምጣ ቀደም ሲል ምልክቶችን ስንጠቃቅስ ነበር እንደ የካንሰሩ አይነት ሊታዩ የሚችሉ ምልክቶች እንደሚኖር ተጠቅሷል ያንን ጠርጥረው ወላጆች ወይም ማሳዳጊዎች ወደ ጤና ተቋም ህፃናትን ይዘው ሲመጡ እዛ የሚደረገው ምርመራ ምን እንደሆነ ይመስላል እንግዲያው ምርመራው ቀደም እንዳነሳሁት ሲመጡ ምን ጠይቀው ነገር ይኖራል ያው ስለበሽታው አካላዊ ምርመራ ይደረጋል እነሱ እንግዲህ ምን አይነት ምርመራ ወዴት ነው የሚያደላው የሚለውን ነገር የሚጠቁሙ ነገሮች ይኖርታል አንዳንዴም እነሱም ላይጠቁሙ ይችላሉ ከዛ ተነስተው የሚደረጉ ምርመራዎች አሉ አንደኛ የደም ምርመራ ነው የደም ምርመራ የሴሉን ብዛት ማየት ይችላል ሰልዩኪሚያ ላይ ሴል ካውንት ምን ላለ ሴሉን እንቆጥራለን የትኛው ነው የሚቆጠረው ነጭ የደም ሴል ቀይ የደም ሴል ሁሉንም ነው የሚቆጥረው ሁሉንም እንቆጥርባት ምክንያት አለ ቀደም ሳነሳ ነጭ የደም ሴሉ ይቆጠራል ነጭ የደም ሴሉ በተራባ ቁጥር ቀይ የደም ሴሉንም ይቀንሳል ፕሌትሌት ያልናቸውም ይቀንሳል ስለዚህ ሶስቱንም ሁሉንም ነው የሚቆጥረው ባብዛ ሁሌ ሲሰራም እንደዛ ነው የምንሰራው እነሱም የትኛው የሴል አይነት ነው በጣም የተነካው የሚለውን ነገርም ስለሚያሳየን ማለት ነው ሁለተኛ የደም ወስደን የደም የሴሉ አይነትም ይታያል የሴሉ አይነት ቀደም ሳነሳ የነበረው ሊምፎማ ነው ማይሎጂነስ ነው ቀደም መጀመሪያ መግባላ ያነሳው ያንንም እናይበት ሁኔታናል እነዚህ የተወሰኑ ምልክቶች ይሰጡናል ከዚህ ተነስተን መደምደሚያም አንደርስም ከመቅን ወስድና የመቅን ምርመራ ይደረጋል ከዛ ተነስቶ ወደ መደምደሚያ የምንደርስበት በዛም አስቸጋሪ የሚሆኑበት ሁኔታ አንዳንድ ጊዜ ያጋጥመናል ያ ሲሆን ተጨማሪ የሚደረጉ በኬሚካል የሚደረጉ ምርመራዎች አሉና በእነዚህ መማረክ ምን አይነት ካንሰር ነው የሚለውን ነገር መለየት ይኖራል ሌላ ከባጮች ጋር በሚሆኑበት ጊዜ ደግሞ ከብተቱ ይወሰድ ተኮንትሮል ወሰድና በባለሙያ ለዚህ በዚህ ሙያ ስፔሻላይዝ ያደረጉ ሐኪሞች አሉ። እነሱ አይተው ምን አይነት ነው የሚለውን ነገር አጥንተው ያመጣሉ። ስለዚህ እዚህ ላይ ማንሳት የምፈልገው ምንድነው ዋናው ምርመራዎቹ እነዚህ ሆነው ተጨማሪ የሚደረጉ ምርመራዎች አሉ። ምን መጠኑ ምን ያክል ነው? አሁን ለምሳሌ ካንሰር አለ ብቻ አይደለም። ስርጭቱ ምን ያክል ነው? የት ደርሷል? ይሄ ህክምናውንም ስለሚወስነው ነው። ደረጃው ምን የትኛው አካል ተጎድቷል ምን ያክል ነው ስርጭቱ የሚለውን ነገር ለማድረግ የሚደረጉ ምርመራዎች አሉ። ይሄ የጉበት ምርመራ ሊሆን ይችላል፣ የኩላሊት ምርመራ ሊሆን ይችላል፣ ሲቲ ስካን ሊሆን ይችላል፣ ራጅ ሊሆን ይችላል። ተጨማሪ ምርመራዎችን አድርጎ ስርጭቱን ማየት። ይሄ ምንድነው የሚጠቅመው? በሽታውን ማወቁ ብቻ ሳይሆን የበሽታውን ስርጭት ደረጃውን ማወቅ ያስፈልጋል። ወደ ህክምና ከመግባቱ በፊት ህክምና እስከመግባቱ በፊት ሁለቱ የግድ ማወቅ ያስፈልጋልና ከዛ ተነስቶ ህክምና ፕላን ይደረጋል። የህክምናውን ሁኔታ ከአንድ ጥያቄ በኋላ እንመለስበት። ሄሎ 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 ተናስተልል ተናስተልል ስሙን አስተዋውቀው ጥያቄው መቀጠል ይችላሉ። ስሜ ገነስ እባላለሁ ከነገሌ ቆረና። እሺ ጥያቄው የሶስት አመት ልጅ ነበረ እና ወደ አመት የሆነታ ሲጀምራት ለዋላ የሆነ ጭንቅላቷ ላይ ትንሽዬ እብጠት ነበረባት። ያ እያደገ ልክ ሎሚም ትንሽዬ ሎሚ የሚያክል ነገር ውስጡ በቃ እንደ ፈሳሽ ነገር ነው ሲወጣባት እና ያንን እዛው ባለሁበት አሳክሚያት የሆነ ቅባት ነገር ጠጥታዋ ትንሽ ተሽሏል ነበረ። ግን ያው ወር 15 ቀን እንዲየቆየ ይወጣባታል። ከዛ በኋላ ግን የሚወጣው እብጥ ይልና የሆነ ጫፏ ላይ መግል ነገር ይይዛል። ከዛ በኋላ ያው ህክምና እያልኩኝ ምንም አልሻል ሲላት በቅርብ ወደ ሐዋሳው ይያፈጅ ነበረ። ያ ዶክተር ደግሞ አለርጂክ ነው ብሎ የሆነ ሽሮፕ ነገር አዞልኝ ነበር። ያንንም ተጠቅማ ያው እንደገና በሳምንቱ ጀመራት እና ይሄ ነገር እንዴት ነው ለማለት ነው። እብጠቱ ይጠፋል ይመጣል? እብጠቱ ይጠፋል። ሙሉ ለሙሉ ይጠፋል? ሙሉ ለሙሉ ይጠፋል? አቤት ሙሉ ለሙሉ ይጠፋል ይብጠቱ? ሙሉ ለሙሉ ይጠፋና ተመልሶ ይመጣል። ግን አቤት ቴሌቪዥን ከፍቷል እንዴ? አዎ ነው። እሺ አጥፉትና እንደማመጥ ሙሉ ለሙሉ ይጠፋል ወይ ይብጠቱ ነው የተባለው ጥያቄው? አዎ
እብጠቱ ይወጣል ይጠፋል ተመልሶ እንደገናም ይወጣል እሺ እና አሁን ግን የሚወጣው ከመጀመሪያው ለየት ያለ ነው ጫፉ ላይ የሆነ እንደመግል ነገር እዛው ቦታ ነው ሌላ ቦታ ነው የሚወጣው አንድ ቦታ ላይ ነው ቦታ ላይ ነው በቃ ሙሉ እዛው አንድ ቦታ ላይ ነው ተመላልሶ የሚወጣው አዎ በቃ ሙሉ ጭንቅላቷ ላይ ዙሪያውን እንዳለ ማለት ነው ዳናቷ ላይ እንዲህ በጎን ምናምን ግን ከጭንቅላቷ ሌላ ወደ ሌላ ቦታ ይወጣባል ሞክጃን ነበረ ወደ አዋሳ አለርጂክ ነው ብለዋለኝ እና የሆነ ሽሮፕ ሰጠኝ ያንንም ተጠቅማ ተመልሶ ያው ነው ግን እሺ እናመሰግናለን ስለደውለው ስለጠየቁን ይከታተሉን እሺ እንግዲህ ከጠያቂያችን የምንረዳው ቅድም እንዳልኩት ነው እንግዲህ አባጮች አንዴ መጨመር መቀነስ ነገር ቢሆን መጠራጠርም አንዳንዴ ይቻል ይሆናል ለምንድን ነው ያብጠት በተለያየ ምክንያት አንዳንድ ጊዜ ኢንፌክሽን ሊያጋጥም ይችላል ከመቁሰል ከምናምን ጋር ተያይዞና አሁን እዚህ ላይ ያለው ግን ሙሉ ለሙሉ ነው የሚጠፋ ሙሉ እየጠፋ አንድ አዲስ የሚወጣ ከሆነ ይሄም ከካንሰር ጋር ከአባጭ አይነቶች ካንሰር ጋር ለመያያዝ የሚያስችለው ሁኔታ በጣም አነስተኛ ነው ስለዚህ እዛው ባሉበት በየጊዜው እዛው አካባቢ ህጻናት ሀኪሞችም አሉ ክትትል ቢያደርጉ የተሻለ ነው ሌላው አሁን ወደ ህክምና ማምጣት እንችላለን በምርመራ የተገኘው ውጤት ህክምና እንደሚያስፈልገው የሚጠቁም ከሆነ የሚሰጠው ህክምና ምንድን ነው የሚመስለው አሁን እንግዲህ ወደ ህክምና ሲገባ መደረግ ስላለባቸው ነገሮች ላንሳና አሁን የሚታዩት ምንድን ነው ህክምናው እንግዲህ ፕላን ያስፈልገዋል አሁን እንግዲህ አስቸጋሪው አንደኛው ፓርት ይሄ ነው ክፍሌ አንደኛው ክፍሌ ነው ለምንድን ነው አሁን ለምሳሌ የደም ካንሰር ብንወስድ ህክምናው 3 አመት ድረስ ሊወስድ ይችላል ባጭር ጊዜ እንደ ሌላ ኢንፌክሽን አሁን ለምሳሌ ኒሞኒያ ምናምን ብለን 7 ቀን 10 ቀን ህክምናው የምንተዋቸው ነገሮች አይደሉም ስለዚህ 3 አመት አካባቢ አንዳንዴም በጾታ ከፍለው ነገር አለ ሴት ከሆነች 2 ተኩል ወንድ ከሆነ የራሱ ምክንያት አለው የሚደበቁበት አካባቢዎች ስለሚኖር እስከ 3 አመት ይሄዳል እሱ ብቻ አይደለም ክትትልም ከዛ በኋላ 7 አመት ድረስ 3-7 አመት ድረስ ክትትል ያስፈልጋል እና ትንሽ አድካሚ አይነት ነገር የሚሆንበት ሁኔታ ይኖራል ስለዚህ መጀመሪያ ያው በሽታው ከታወቀ ከወላጆች ወይ ያንን ያው ታዳጊዎችም ከሆኑ አብረው የሚያሳድጓቸው እንክብካቤ የሚሰጧቸው ጋር ቁጭ ብሎ መነጋገር ያስፈልጋል እና ፕላኑ ማውጣት ያስፈልጋል አንደኛው ይሄ ነው ሁለተኛው እንግዲህ ፕላኑ በሚወጣበት ጊዜ ስለ በሽታው ባህሪ መደረግ ስላለበት ውጤቱ ምን ሊሆን እንደሚችል ህክምናው የሚጠቀምባቸው መድኃኒቶቹም ሊያስከትሉ የሚችሉ ጎና ውጤቶች የምንላቸው ነገሮች ይህ ሁሉ መወያየት ያስፈልጋል ከዛ በተጨማሪ እንግዲህ አሁን ያለውን ችግር መጨረሻ አካባቢ ሊመጣበት የሚችለው ወጪውም ጭምር ግምት ውስጥ አስገብቶ የሚደረጉ ነገሮች ይኖሩታል ይህን ሁሉ ግምት ውስጥ አስገብተን ስነሳ እንግዲህ እነዚህ እንዲህ ከተወያየን በኋላ የምናደርጋቸው 3-4 አይነት ህክምና አንደኛው ያው በደም አናሊቶች መጠቀም ነው የሚደረገው ሁለተኛው ቀዶ ጥገናም ሊሆን ይችላል እብጠት ከሆነ ኦፕሬሽን የሚወጣበት ሁኔታ ይኖራል ማለት ነው ሶስተኛው ጨረር ጨረር እንግዲህ አዳዲስ ቃላቶች እየመጡ ነው እና እሱን እስከም ያው ጨረራ ነው የሚባለው መሰለኝ በአሁኑ አጠራር ከዛ ጋር የተያያዘ ነገሮች ይኖሩታል አራተኛ እንግዲህ የደም ካንሰር ጋር ቦን ማሮ ትራንስፕላንቴሽን ነው የምለው ሴሎችን መቅኒ መቀየር ድረስ የሚሄድበት ሁኔታ ይኖራልና እነዚህ ሁሉ መወያየት ያስፈልጋል ያኛው አንዱ ካንሰራ ወዴት እንደሚሄድ ይህም ለምንድን ነው እንግዲህ ወዴት እንደሚሄድ ሰው አውቆ መግባትም ስላለበት ነው ይህንን ካልኩኝ ምንድን ነው እንግዲህ ህክምናው በሚገባበት ጊዜ ያው እንደየ እድሜያቸው ደግሞ ልጆቹ ማሳተፍ ያስፈልጋል ስለዚህ ያው እድሜያቸው ወሳኝ እድሜ ላይ ሲደርሱ ስለ በሽታቸው ማወቅ አለባቸው እነሱም ምን ምን ማድረግ እንዳለባቸው ይህን ሁሉ ያካተተ እንግዲህ ፕላን ማውጣት አለብን ነው ፕላን ካወጣን በኋላ ያው እንደየ በሽታው አይነት ለምሳሌ ሊውኬሚያ ከሆነ 4 አይነት መድኃኒቶች አሉ በእድሜም የምንከፋፍላቸው አሉ ቅድም ያላነሳሁት አለና እድሜያቸው ከፍ ሲል የምንጠቀመው መድኃኒት እድሜያቸው ዝቅ ሲል የምንጠቀመው መድኃኒት
يتيلايال ادميو ادميو عندنيا نو ثلاثنيا የነበረው የሴሉ ብዛት ሴሉ ነጭ ደም ሴልስን ቁጥር የሚኖረው ብዛት ከ50 ሺህ በላይ ነው ከ50 ሺህ በታች ነው ምንላቸው ምንያል እድሜ ደግሞ ከ9 አመት በላይ ወይ ከ1 አመት በታች ሲሆኑ እነዚህ ለምንድነው ሃይና ሎው ሪስክ ብለን ስታንዳርድ ሪስክ እና ሃይ ሪስክ ብለን ነው ምንከፍላቸው ለነዛም ምትከማቸው መዳንቶች ስላሉ ነው ያው ደረታችን እስከደም እንደ ንፍፊት አለ ውስጥና እነዛ ነገሮች ተነክተው አሉበት ይል እነዚህ ምን አይተን የምንወስናቸው ነገሮች አሉ ይሁሉ አድርገን ወደ ህክምና የምንገባበት ሁኔታ ነው ያለውና ይሄ በግልጽ መታየት ያለበት ነገር ነው እንግዲህ ይሄ ካልሰራ ቀደም እንደምንለው እናያለን ግን እዚ ላይ በደንብ መናገር የምፈልገው ምንድነው የህፃናት ካንሰር በተለይ አኪዩት ሊምፎሳይቲክ ሊውኬሚያ እና ሌሎችም አሁን እንደድሮ አይድንም የሚባል አጀንዳ የለም አኪዩት ሊምፎሳይቲክ ሊውኬሚያ እስከ 90% ድረስ የመዳን እድል አለ እንደው ካንዳን በሽታዎችም የተሻለበት ሁኔታ ነው አሁን የሚታየው ያለበት ሁኔታና እንደ ዝም ብሎ ህብረት ሰው ላይ ያለው አመለካከት አይድንም የሚለው አመለካከት ህብረት ሰው ላይ ብቻም አይደለም የጥራባዩም ላይ የሚንጸባረቃልና ካንሰር አይድንም የሚባለው ነገር ለህክምናው ግን ዋና ይጠቅማል ብዬ ማስበው በሽታው በቶሎ ተገኝቶ ወቅቱ ህክምናው ካገኘ የመዳን እድሉ በጣም ከፍተኛ ይሆናልና ቀድም ያነሳቸው በህክምና በመድኃኒቶች አንድ ሁለተኛ መጨረሻ ሶስተኛ በቀዶ ጥገና አራተኛ ደግሞ ያው በመቅን በመቀየር የሚሰሩ ስራዎች አሉ። መልካም የመጨረሻ ጥያቄ እንቀበል። ሄሎ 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 ተናስተልኝ ማን ነው ታይል ባንዶ ከጋምቤላ። እሺ እኔ የምጠይቆት ዶክተርን ይሰማል? ይሰማል ነው ይቀጥሉ። ከዚህ በፊት ማለት ነው ከቤት ውስጥ ሺሻ ትሰራ ነበረ ባለቤቴ እና አቤት ይቀጥሉ። ይሰማል ነው ቴሌቪዥን ያጠፉት አልመሰለኝም። እሺ የስድስት ዓመት ልጅ ነው። ከዚህ በፊት የሆነ የማሳል ባህሪ አመጣውና ብርድ ነው ተብሎ አታከም ነው። ከዛ ቢያንስ ከስድስት ወር አካባቢ ቆየበትና ከቆየ በኋላ ወደ ሆስፒታል ወስደን አሳክመን ስናሳክመው ካንሰር ነው የሳምባ ካንሰር ነው ተብሎ መድኃኒት ሲጠቀም ነበረ። እድሜው ስንት ነው? እድሜው 6 አመቱ አሁን 7ኛ አመቱን እያያዘ ነው። እሺ እና ምናልባት ከዛ ሽታ ጋር ማለት ነው ከሚጨቶ ሽታ ጋር ተያይዞ ምናልባት ከዛ ተጽኖ አምጥቶበት ከዛ መንፈው ከዛ ይሆናል የሚል ግምት ነው በእኛ ወሰር ነው። እና ከሐኪምም የተናማክራቸው ያን ነገር ከዛ አርቁት በቃ ከዛ ሽታ ከቤት ውስጥ የሚሰራው ነገር አቆሙ ተብሎ አቆም ነው። ምናልባት ከዛ ጋር ሁኔታው ተጋጭቶ ምናልባት የበሽታው መንፈው ይሆናል ወይ የሚል ነበር የኔ ጥያቄ። እሺ እናመሰግናለን ምላሽ ከታተሉን የሳቸውንና ካንሰር ነው። ይሄንንም እንግዲህ ምንድነው አንዳንዴ ቀድም ያነሳዋቸው ነገሮች አሉና በባጭ መልክ ሳምባ በደረታቸው ውስጥ የሚወጡ ህፃናት የካንሰር አይነቶች አሉ። ቀድም ከተነሳው አይነት ካንሰር ለማያዝ ይከብደኛል ምንድነው ተደርጎ የነበረው የውጤቱንም ማየት ስለማልችል አሁን ማለት ነውና አንዳንዴ ህብጠቶች ከነርቭ የሚነሳ ድረት ላይ የሚወጡ አለ። ቀድም ሊምፎማ ያላቸውም ነገሮች ይኖራሉና በዛ ምክንያት በተደጋጋሚ ሳል ማም ሲነሳ ወደዛ ምን ይልበት ሁኔታ ይኖራልና ቼክ ሺሻ የመጨሱ ነገር ወደዛ መጣል ቀድም ስለመለስኩስ ነው ስማት እና እነዚህ ነገሮች ሊሆኑ ይችላሉ የሚል እንትን ነው። እንደ አዋቂዎች ከስጃራ ጋር የተያዘ ካንሰር በዚህ የሚያጋጥማል የሚል እንትን ነገር የለኝም። ቀድም እንዳልኩት ሺሻው ምኑም እንግዲህ በዛ ደረጃ የተደረገ ጥናት ማቆ የለኝም። ግን ዝም ብለን በመናይበት ጊዜ ግን ህፃናት ላይ እነዚህ አይነት ካንሰሮች አዋቂዎች ላይ የሚታዩ ቀድም እንዳልኩት በመተንፈሻ አካል ላይ ያሉ ማለት ይቻላል። መልካም የቀሩ ደቂቃዎች ጥቂት ናቸው። ምናልባት ቀሩ የሚባሉ ነጥቦች ካሉ እነሱን አንስተን መሰናበት እንችላለን። ለወላጆች ለጤና ባለሙያዎችና እንዲሁም ምናልባትም በደንብ ራሳቸውን ለሚያውቁ ህፃናት አስራ ቤት ውስጥ ያሉት እንግዲህ ምንድነው እዚህ ላይ አሁን በፊት ሲነሳ የነበረው እንግዲህ አንደኛው ቀድም ያነሳው ካንሰር አይድንም የሚለው ነገር ካንሰር ይድናል እንዲደን ግን በወቅቱ መታወቅ አለበት። ደረጃው ስርጭቱም በጣም ሳይሰፋ መያዝ አለበት። አስፈላጊ የሆነ ህክምና ማግኘት አለበት። ወይም በሚደረግበት ጊዜ ያው
የመዳን ውጤቱ በጣም ከፍተኛ የሚሆንበት ሁኔታ ስላለ ማንኛውም የጤና ባለሙያ እንደዚህ በሚጠረጥርበት ጊዜ ህክምና ሊያገኝበት የሚችለው ቦታ ላይ ምክሩን ሰጥቶ ወዲያው የሚልክበት ሁኔታ ቢፈጠር ጥሩ ነው የሚል እምነት አለኝ። ወላጆችም ቢሆኑ እንደዚህ አይነት ነገር ሲነገራቸው በቃ ካንሰር ነው አይድንም በሚል ብቻ ወደ ጤና ተቋማት የማይመጡበት ሁኔታ አለ። ስለዚህ ይሄ በተነገራቸው ሰዓት አምጥተው በሽታውም ተረጋግቶ አስፈላጊ ህክምና የሚያገኙበት ሁኔታ መፈጠር ይኖርበታል። ከዚህ ጋር ማንሳት የሚፈልገው ግን አንድ ትልቅ ነገር ምንድነው፣ በሀገር ደረጃ ያለው ጥቁር አንበሳ ብቻ ነው አሁን ያለው የካንሰር ህክምና የሚሰጠው። እኛ ስንማር የነበረው በሽተኛ ብዛት እና አሁን ያለው በሶስት በአራት አልጋ የነበረው አሁን 30 40 አልጋ እየያዙ ያሉበት ሁኔታ ነው ያለው። ስለዚህ ይሄ ምንድነው የሚያሳየው ከጊዜ ወደ ጊዜ ያው ያለው የኢንፌክሽኑ ምንም በተለያየ መንገድ ያው ይታወቃል። ከለፖሊስ ጋር ተያይዞ የሚቀንስበት ሁኔታ በጣም እየሰፋ በመጣ ቁጥር እነዚህ ደግሞ ጎልተው የሚወጡበት ሁኔታ እየተፈጠረ መምጣቱን ያሳያልና እዚህ ላይ ብዙ መሰራት እንዳለበት ነው። ስለዚህ በተቋም የተጀመሩ ነገሮች አሉ፣ እንደዚህ ጤና ባለሙያዎችን የማሰልጠን የማስፋፋት ስራዎች እንዳሉ ይታወቃል። ግን ከዛም በላይ አሁን የህክምናው በጣም ኤክስፔንሲቭ ነው፣ ውድ ነው። ውድ ነው ስል እንግዲህ ለአንድ ወሬ መጀመሪያ እንግዲህ 3 አመት ብያለሁ። መጀመሪያ ላይ ከፋፍለን ነው የምንሰጠው፣ ቅድም አላነሳሁትም እንጂ ለደም ካንሰራም ስንሰጥ ኢንዳክሽን የምንለው የመጀመሪያው 4 ሳምንት ላይ እስከ 20 ሺህ ብርም ሊጨርስ ይችላል። ይህ ቀላል ወጭም አይደለም፣ በጣም ውድ የሆነበት ሁኔታ በአብዛኛው ሰው አቅም የሚቻልም አይደለም እንግዲህ ሁለተኛው ወር ስንል ሶስተኛው ወር ስንል 3 አመት ስንል ምን ያክል ድምር ውጤቱ ምን ያክል ውድ ሊሆን እንደሚችል ማየት ይቻላልና እዛ ላይ እየተሰራ ያሉ ስራዎች አሉ። እነሱ ግን በተጠናክረው መቀጠል እንዳለባቸው ይገባኛልና ያው በዚህ አጋጣሚ መድኃኒቶቹ በብዛት የሚገኙበት ሁኔታ ማመቻቸት አንዱ አማራጭ የሚሆንበት ሁኔታ እና በተመጣጣኝ ዋጋ መቅረብ ያለበት ሁኔታ መፈጠር አለበት። ይሄም እንግዲህ ያለውን ሁኔታ ወደ ሌላ አሁን አዲስ አበባ ዩኒቨርሲቲ አንድ ሆስፒታል ነው ጥቁር አንበሳ፣ ከዛ ውጭ የዩኒቨርሲቲ ሆስፒታሎች አሉ። እዛ ላይም ይሄ አቅም ጎልብቶ ህብረተሰቡ በያለበት ቦታ ይህንን ሰርቪስ የሚያገኝበት ሁኔታ ታስቦ መሰራት አለበት የሚል እምነት ነው ያለኝ። ስለዚህ ወላጆች፣ የጤና ባለሙያዎች እና ተቋማት ከተባበሩ ያው ሊሆን የሚችልበት ሁኔታ በጣም ከፍተኛ ነው እና የሚቻል ነገር ስለሆነ ይሄ መልእክት እንዲተላለፍልኝ በዚህ አጋጣሚ ሁሉም ሰው እንዲይዘው እላለሁ። ደርሷል መልእክቱ ብዬ አስባለሁኝ። ዶክተር አብዱልቃድር መሐመድ ሰይድ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናት ሕክምናና የህፃናት ጤና ትምህርት ክፍል ረዳት ፕሮፌሰር እዚህ ስቱዲዮችን በመገኘት በህፃናት ካንሰር አጋላጭ ሁኔታዎች የሚታዩ ምልክቶችና ሕክምናቸው ላይ በቂ የሆነ ሙያዊ ማብራሪያ ስለሰጡን እጅግ አመሰግናለሁ በአድማጭ ተመልካቾች ስም። የተመልካቾች የዛሬው ጤና ቤቶ ፕሮግራማችን የተከታተላችሁትን ይመስል ነበረ። በፕሮግራማችን ላይ አስተያየት ካላችሁ 982 ነጻ የስልክ መስመራችንን እንዲሁም 5544 የመልእክት ሳጥን ቁጥራችንን መጠቀም ትችላላችሁ። www.erta.gov.etንም እንዲሁ መጎብኘት የምትችሉ መሆኑን እንገልጻለን። ስለተከታተላችሁን እጅግ እናመሰግናለን። ሳምንት በሌላ የጤና ፕሮግራም እንገናኝ። እስከዚያው ደህና ቆዩ። አመሰግናለሁ ዶክተር።